ሰላም ሰላም ጤና ስጥልኝ እንዴት ናችሁ ሰላም ናችሁ ወይ እንኳንም በድጋሚ ለመገናኘት አበቃን አዲስ ሆናችሁ ለዚህ ቻናል ሰብስክራይብ አድርጉ ነባሮች ደግሞ ሼር በማድረግና ኮሜንት በማድረግ ቻናሉን ሰፖርት አድርጉት የዛሬ ፕሮግራማችን የሚያጠነጥነው ስለ ሃይፐርቴንሽን ወይንም የደም ግፊት ይሆናል ማለት ነው የደም ግፊት እንዴት ይመጣል ስንት አይነት አሉ እንዴት መከላከል እንችላለን መድኃኒቶቹስ የሚለው ነገር ነካ ነካ እናረጋለን ማለት አጠረባለ ማለት ማለት ነው የደም ግፊት ምን ማለት ነው የደም ግፊት ማለት ደሙ ማለት ነው በደም ቲዩባችን ላይ ወይንም ደግሞ በአርተሪያችን ላይ ያለ የሚያሳየው የሚያስከትለው ፕሬሸር ማለት ነው ግፊት ማለት ነው ለምሳሌ አሁን ውሃ ስትመጣና ስትጠፋ ፉል ፕሬሸር የለውም ቱቦ ቧንቧስ ማለት ነው ስትመጣ በጣም ኃይለኛ ፕሬሸር አለ ወይንም ግፊት አለ ስለተጠፋ ስለ ደሞ ግፊቷ ይቀንሳል ወይንም ደሞ ፕሬሸሯ ይቀንሳል ማለት ነው እንደዛ አይነት ነው ስለዚህ ውሃ ስትመጣ ያለው አይነት ፕሬሸር ነው ማለት ነው ይሄም ሊሆን የሚችለው ሊከሰትባቸው የሚችሉ ነገሮች የተወሰኑ ነገሮች አሉ ለምሳሌ አሁን አርተሪያችን የደም ቱቦአችን ማለት ነው መጥበብ አርተሪ ማለት ደምን ከልብ ወደ ተያዩ የሰውነት ክፍላችን የሚያደርስ ማለት ነው እድሜያችን ከ60 አመት በላይ ሲሆን ደሞ ሃይፐርቴንሲቭ ልንሆን እንችላለን ሌላው ደሞ የሰውነታችን ራሱ የመናበብ ከልብ ጋር ያለው የመናበብ ሁኔታ ማለት ነው ለምሳሌ አሁን ኩላሊት በበቂ ደረጃ ውሃን ከሰውነታችን ያስወግዳል ወይ የሚለው ነገር ነው ማያስወግድ ከሆነ ብለድ ፕሬሸር ሊያስከትልብን ይችላል ማለት ነው ስለዚህ አንድ ሰው ማለት ነው አንድና ከዛ በላይ ምክንያቶች ሊሆኑ ይችላሉ ማለት ነው የደም ግፊቱ ሊጨምር የሚችልባቸው ምክንያቶች ማለት ነው በቀን ውስጥ ማለት ነው የደም ግፊታችን ስንለካው ማለት ነው ሊለያይ ይችላል በምናደርገው እንቅስቃሴ ቁጭ ብለን ከሆነ ምንም አይነት ከፍ የማለት ነገር አይኖረውም ዝቅ ያለ ወይም ኖርማል ይሆናል እንቅስቃሴ ካለን ግን የሮጥን ከሆነ ወይም ስራ እየሰራን ከሆነ ስትረስ አውቶን ከሆነ ግን የደም ግፊታችን ማለት ነው ከፍ ሊል ይችላል ማለት ነው ግን በቋሚነት የደም ግፊታችን ከፍ ሚል ከሆነ ዶክተር ማየት አለብን ችግር ሊኖር ይችላል ማለት ነው ኖርማል እና አብኖርማል ሆነ የደም ግፊቶችን ለማሳየት ያህል ኖርማል 120 በ80 ሁላችንም እናቃለን አይደል 120 በ80 ነው ኖርማሉ እና ከዛ 10 ሲቀነስ 10 ሲደመር ምንም አይደለም ማለት ነው ከ120 እስከ 139 ከሆነ የደም ግፊታችን የታችኛው ቁጥር ደግሞ ከ80 እስከ 89 ከሆነ ፕሪ ሃይፐርቴንሽን ነን ማለት ነው ወደ ሃይፐርቴንሽን ይሄድን ነው ማለት ነው የስኳር በሽተኞች ሆነን ወይንም ደግሞ የኩላሊት በሽተኞች ሆነን የደም ልኬታችን ከ140 በ90 ከዛ በላይ ከሆነ አሁንም ሃይፐርቴንሽን እኛ አሁን ሃይፐርቴንሽን ነን ስለዚህ መድኃኒትና ዶክተር ሊያስጀምረን ይችላል ዩዥሊ ዶክተር ከ130 በላይ ሲሆን የላይኛው ቁጥር ያስጀምራል ማለት ነው ምንም ዳያቤቲክም የለንም ኩላሊትም የለንም እድሜያችንም ደግሞ 60 ሳይደርስ ማለት ነው የደም ልኬታችን 150 90 እና ከዛ በላይ ከሆነ የደም ግፊት በሽታ ይያዘን ነው ማለት ነው ምክንያቱም ምንም የሚያስከትለው ነገር የለም ወይም ኩላሊት የለን ወይም ዳያቤቲክ አይደለንም ስለዚህ 150 በ90 በጣም ትልቅ ቁጥር ነውና ሃይፐርቴንሽን ይዞናል ማለት ነው ስለዚህ እነዚያን ቁጥሮች ማወቅ ያለብን ማለት ነው በተከታታይ ከፍተኛ ከሆነ ዶክተሮችን ማየት አለብን ማለት ነው ኦኬ ሌላው ደግሞ ምንድነው ሁለት አይነት ሃይፐርቴንሽን ወይንም ደግሞ የደም ግፊት ሊይዘን የሚችል ሁለት አይነት እንትኖች አሉ። አንደኛው ፕራይመሪ ወይ ኤሰንሻል ይባላል። ምን ማለት ነው ይሄ? በመጀመሪያ ደረጃ በተፈጥሮ ያለ ማለት ነው። የቤተሰባችን ካለው ሃይፐርቴንሽን አባትናት እኛም ይይዘናል ማለት ነው። ሌላው ደግሞ እድሜው ከ60 አመት ከሆነ እድሜያችን ከ60 አመት ሲሆን የሃይፐርቴንሽን በሃይፐርቴንሽን ወይንም በደም ግፊት የሚያዝ ድላችን ከፍ ያለ ነው ማለት ነው እነዚህ ነገሮች ናቸው በመጀመሪያ ደረጃ ያሉት ሁለተኛው ደግሞ ቀደም እንዳልነው የኪድኒ በሽተኛ መሆን የዳያቤቲክ መሆን የኮሌስትሮል በሽተኛ መሆን ወይንም ደግሞ ህይወታችን ራሱ እንቅስቃሴ ያለ መኖር ስፖርት ማንሰራ ከሆነ ቁጭ ምንል ከሆነ ያለዛ ደግሞ ስንተኛ ደግሞ አየር የሚያጥረን ከሆነ ስሊፕ አፕኒያ የሚሉት ማለት ነው ስናንኮራፋና ቆስ ማንኮራፋት ማለት አየር ያጠረን ነው ማለት ነው አይደል እንደዛ ነገሮች ካሉ ለደም ግፊት በሽታ ያጋልጡናል ማለት ነው የደም ግፊት እንዴት ይታወቃል ምንም ሲምፕል ነው ቀላል ነው ደማችንን በመለካት ማለት ነው ደማችንን ለካለ 120 በ80 10 ወደ ላይና 10 ወደ ታች ኦኬ 120 በ80 አቨሬጅ ነው ማለት ነው እሱ ጥሩ ነው ኖርማል የሚባለው ነው እዛ አካባቢ ከሆነ 10 በላይና 10 በታች ከሆነ ምንም አይደለም ማለት ነው ስለዚህ የሚታወቀው በመለካት ብቻ ነው የደም ግፊት የሚያሳየው ምልክቶች አሉ ወይ ተብሎ ሊጠየቅ ይችላል የደም ግፊት ብዙ ጊዜ ምንም አይነት ምልክት አያሳይም ለዛ ነው ሳይለንት ኪለር የሚባለው ማለት ነው
አንዳንድ ያልፎ አልፎ ብዥታ ሊኖር ይችላል፣ ራስ መታት ሊኖር ይችላል ማለት ነው። ወይም ደግሞ ማታ ከሆነ ደግሞ ልባችን ስትመታ ልንሰማ እንችላለን ማለት ነው። ኦኬ። ግን የደም ግፊትን ማለት ነው፣ የደም ግፊት ምልክቶችን ካየን ራሳችን ኤክሰርሳይዝ በማድረግ ወይም ላይፍ ስታይላችንን በመቀየር ጨው በመቀነስ 2000 ግራም ነው የሚባለው በቀን፣ እሱን በመጠቀም መቆጣጠር እንችላለን። ምልክቶች የሉትም ብለናል። እንግዲህ የደም ግፊት ምን ችግር ያስከትላል? የደም ግፊት ብዙ ችግሮች ያስከትላል። አንድ አርተሪ በጣም ሲጋፋ ማለት ነው፣ ላይክ ቧንቧ ይፈነዳ አይደል? ልክ እንደዛ አርተሪያችን ሊፈነዳ ይችላል። ሃርት አታክ ሊኖረን ይችላል። ቸስት ፔን ሊኖረን ይችላል። ምክንያቱም ከጠበበ ማለት ነው፣ አንድ ቦታ ላይ ብሎክ ሆኗል ማለት ነው ደም። ስለዚህ ልባችን አታገኘም ደም ማለት ነው። ልባችን ደም ካላገኘች መሰል አላት፣ ጡንቻዎች አሏት። እነዚህ ጡንቻዎቹ ናቸው ደም እንድትረጭ ልብን የሚያስችሏት። እና እነዛ ጡንቻዎች በቂ ደም ካላገኙ እየጠወለጉ እየደከሙ ይሄዳሉ እና ስራቸውን በደንብ አይሰሩም። በደንብ ካልሰሩ ደግሞ በቂ ደም ወደ ሰውነታችን ወደ ተለያየ የሰውነታችን አካል ወይንም ደግሞ ኦርጋኖች አይደርስንም ማለት ነው። እንደ ብሬን ላለው ማለት ነው በጣም በየሰከንዱ ማግኘት ያለበት ማለት ነው ኦክሲጅን እና ደምን አያዳርስም ማለት ነው። ስለዚህ ላይክ አትክልት ውሃ ካልጠጣ እንደሚጠወልገው ሁሉ ኢቨን ኢፍ ከደም ከልብ ቢወጣም ማለት ነው ራሷ ደግሞ ማግኘትም አለባት ማለት ነው። እዛ ብሎክ ካለ ቸስት ፔን የሚባል መጀመሪያ ቸስት ልቤን አመመኝ ሲባል ህመም ሲሰማ የደም እጥረት ነው ማለት ነው። እሱ አንድ ነው። ሀርት አታክ ሊመጣ ይችላል። ስትሮክ ሊመጣ ይችላል። ብሬን ዳመጅም ሊያስከትል ይችላል ማለት ነው። የደም ግፊት እነዚህ ነገሮች ሊያስከትል ይችላል። ስለዚህ ሲሪየስሊ ማየት አለብን። ሳይለንት ኪለር ነው ብለናል። ምልክት የለውም። ማወቅ ያለብን በመለካት ነው። እንትን ቁጥሮቹን በቀልድ ማየት ያለብንም በቀላሉ ማለት ነው። የደም ግፊት ያለ መድኃኒት እንዴት ልከላከለው እችላለሁ የሚል ጥያቄ ሊመጫ ይችላል። ኤክሰርሳይዝ ማድረግ በቀን ለ30 ደቂቃ ኤክሰርሳይዝ ካደረግን የደም ግፊት የመያዝ እድላችንን ልንቀንስ እንችላለን። ክብደታችንን በመቀነስ ቢኤምአያችንን በኖርማል ሬንጅ ውስጥ በማክተት ማለት ነው 18.5 ከ24.9 ባለው ውስጥ መክተት ለደም ግፊት ያለን እድል ይቀንሳል። ጨው መቀነስ እንዳለው 2000 ግራም በቀን። አልኮል ማቆም ያስፈልጋል። አልኮል ተጽዕኖ አለው። ድራግ ምንወስድ ከሆነ ድራግ ማቆም ያስፈልጋል። ስሊፕ አፕኒያ ካለብን ማለት ነው፣ ስንተኛ ደም አየር የሚያጥረን ከሆነ በከፍተኛ ደረጃ የሚያጥረን ከሆነ ስሊፕ አፕኒያ ወይም ደግሞ የምናንኮራፋ ከሆነ ከዶክተራችን ጋር ተነጋግረን መፍትሄ መፈለግ አለብን በጊዜ ማለት ነው። ሌላ እንግዲህ በእንደዚህ አይነት መንገድ በኤክሰርሳይዝም ክብደትም ቀንሰን ማይሆን ከሆነና የደም ግፊታችን ከ130 በላይ ከሆነ ዶክተሩ መድኃኒት ሊያዝልን ይችላል። አምስት አይነት የደም በብዛት በግሩፓቸው አምስት አይነት ግሩፕ የብለድ ፕሬሽር መድኃኒቶች አሉ። አንደኛው በሽንት መልክ ውሃን በመቀነስ የደም ግፊታችን የሚቀንስ ነው። ሌላኛው ደግሞ በአርተሪ ላይ በዚህ በደም ቱቦ ላይ የሚሰራ ነው። የደም ቱቦን ሪላክስ ያደርገዋል ማለት ዘና ያደርገዋል። ሌላው ደግሞ ኩላሊት ላይ ይሰራል። ኩላሊት ሆርሞኖች፣ አንዳንድ ሆርሞኖች አሉ እና እነሱ ሆርሞኖች እንዳይፈጠሩ ያደርጋል ማለት ነው። ኦኬ። እንዳልነው ምናል ኤክሰርሳይዝ፣ ስለዚህ ኤክሰርሳይዝ ወሳኝነት አለው። ማስተር ኪ ብለን ወጥናል ባለፈው ሳምንት አስታውሱ እንደሆነ ማለት ነው። ስለዚህ እነዚህ ነገሮች እያደረግን ራሳችንን እንጠብቅ። በሚቀጥለው ሳምንት ደግሞ በሌላ ቪዲዮ እንገናኛለን። የተባረከ የተቀደሰ ሳምንት ይሁንላችሁ። ራሳችሁን ጠብቁ። ቴክ ኬር ጋይስ። ባይ ባይ። ቴንክ ዩ። አንድ ነገር መድገም እፈልጋለሁ። ምናልባት አስተውላችሁ ያዳምጣችሁኝ ታስታውሱ እንደሆነ የደም ግፊት መድኃኒቶች በአምስት ይከፈላሉ ብያለሁ ማለት ነው። አንደኛው የሚያሸና ነው። በማሸናት የደምን መጠን ይቀንሳሉ። ሁለተኛው የደም ቱቦን ሪላክስ በማድረግ በማዝናናት የደም ግፊትን ይቀንሳሉ። ሶስተኛው ልብ ኖርማል ምት እንዲኖራትና ኖርማሊ እንድትረጭ ማለት ነው፣ በተለመደላት እንድትረጭ ያደርጋል። አራተኛና አምስተኛ የኩላሊት ሆርሞኖችን ብሎክ ያደርጋሉ ማለት ነው። ኦኬ፣ በሚቀጥለው ሳምንት እንገናኝ። ቻው በሉ። ባይ ባይ።